በሽብር ተጠርጥረው ለወራት ከታሰሩ በኋላ ክስ ሳይመሰረትባቸው 22 የመንግስት ተቺዎች መለቀቃቸው የኢትዮጵያ ባለስልጣናት ጸረ ሽብር ህጉን አላግባብ መጠቀም መቀጠላቸውን ያመለክታል ሲል አምነስቲ ኢንተርናሽናል ተቸ። የተለቀቁት 22 ታሳሪዎች በሰኔ 15ቱ የከፍተኛ ፖለቲካና የጦር ኃይል ባለስልጣናት ግድያ በኋላ ከተያዙት ከ200 የሚበልጡ ዜጎች መካከል መሆናቸውንም አምነስቲ ያወጣው መግለጫ ጠቅሶ ዲደብሊው ዘግቧል። ከታሳሪዎቹ አብዛኞቹም በይፋ ምንም አይነት ክስ ሳይመሰረትባቸው እንዲሁ መለቀቃቸውንም አመልክቷል። በዓለም አቀፉ የመብት ተሟጋጅ ድርጅት የኢትዮጵያ ጉዳይ ተመራማሪ አቶ ፍሳ ተክሌ ከወራት በኋላ ለምንም ክስ ከትናንት በስቲያ 22ቱ ተጠርጣሪዎች መለቀቃቸው የመንግስት ባለስልጣናት ተቺዎችን በዘፈቀደ ለማሰር ጸረ ሽብር ህጉን አላግባብ መጠቀም የመቀጠላቸው ውጤት ነው ብሏል። ለረጅም ጊዜ እስር ላይ የነበሩ ፍርድ ሳይቀርቡ ማስረጃ በሌለበት ሁኔታ ታስረው የሰነበቱ በምን ምክንያት እንደተጠረጠሩም ግልጽ ያልሆነ ምን አድርገዋል ተብሎ ባልታወቀበት ሁኔታ ታስረው የቆዩ በስተመጨረሻም 4 ወር ሲያልቅ በመታወቂያ ዋስ አብዛኞቹ መለቀቃቸው የሚያሳየው የጸረ ሽብር አዋጁ ላይ ያሉ ክፍተቶች ትችት የሚያቀርቡ ሰዎችን ለማጥቃት እየዋለ መሆኑንና በፊት ይደረግ የነበረው አሁንም መቀጠሉን የሚያሳይ ነው ሲሉ አቶ ፍሳ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ ስልጣን ላይ ከመምጣታቸው በፊት በሺዎች የሚቆጠሩ ሰዎች በዚያ ዋይ ሰለባ እንደነበሩ እሱ ይቀራል በተባለበት በአሁኑ ጊዜ ደግሞ እንደገና ይህ ህግ እንደ አዲስ እየተገበረ እንዳለ እንዲሁም በዚያ አሻሚና ከሚገባው በላይ በተለጠጠው ህግ አማካኝነትም በርካቶች አሁንም በየእስር ቤቱ እየተንገላቱ መሆናቸውንም ተመራማሪው ገልጸዋል። በመጨረሻም አምነስቲ ኢንተርናሽናል የኢትዮጵያ ባለስልጣናት የጸረ ሽብር ህጉን ከዓለም አቀፍ የሰብአዊ መብት አኳያ የማሻሻል ስራ እንዲያፋጥኑ ጠይቋል።